እነሱ ጋር ህመም የሚባል ነገር የለም ሳይንቲስቶች ቢመረምሩ እንኳን የነሱ ጥበብ ጋር አልደረሱም የምናወራው ካምሮ በላይ በሆኑ ድርጊቶቻቸው ስለሚጣወቁት የሻውሪን መነኮሳት ነው ታዲያኛም ዛሬ 10 አስገራሚና ድንቅ የሻውሪን መነኮሳት የሚሰሯቸውን ጥበቦች ልናስቃኛቸው ነውና ከወዲሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ ላይክ ማድረግማ የማይቀር ነገር ነው ጄቶፕ የግርምት መንደር ያለም ጉድ አስረኛ ዳይመንድ ፊንገር ቴክኒክ የሻውሊኖች ጣት እንደ አንድ አነስተኛ የጦር መሳሪያ የሚያገለግላቸው ሲሆን ከጥንካሬው የተነሳ የዛፍ ግንድን እስከ መብሳት ይደርሳል። ይህም የሆነው በድግግሞሽ በሚሰሯቸው ልምምዶች ሲሆን ጣቶቻቸው ህመም እንዳይሰማቸው እንዲሞቱ ያደርጓቸዋል። በዚህም ጊዜ እጆቻቸውን በተለያዩ ክብደት ያላቸው ዕቃዎች በመቀጥቀጥና በአንድ ጣታቸው ሚዛን በመጠበቅ እንዲሁም በጣቶቻቸው ፑሻፕ በመስራት ያዳብሩታል። ታዲያ ለሻውሊኖች በአንድ ጣታቸው ብቻ ምንም ማድረግ እንደ ሙዝ መላጥ ቀላል ሲሆን ለዚህም ብሩስሊን ማየት በቂ ነው። በዚህም መሰረት ፔን ወይም ህመም የሚባል ነገር ለሻውሊኖች የማይታወቅ ቃል ነው። ዘጠነኛ ሄድ ኤንድ ኔክ በሻውሊኖች ዘንድ ጭንቅላትና አንገት ጥቅማቸው ማሰብ ወይም መደጋገፍ ብቻ ሳይሆን ለተለያዩ የጉልበት ስራዎችም ጭምር ነው። ታዲያ ሻውሊኖች በጭንቅላታቸው ከባድ ነገሮችን ሲሰብሩ፣ በአንገታቸው ደግሞ ከባድ ነገሮችን ሲገፉና ሲጎትቱ ማየት አዲስ ነገር አይደለም። ይህንንም ለማዳበር በየቀኑ ለአራት ሰዓታት በጭንቅላታቸው በመቆም ባላንስ መጠበቅን የሚለማመዱ ሲሆን ለአንገታቸው ደግሞ በገመድ አስረው መኪናዎችን ከመሳብ በእንጨት አስደግፈው እስከ መግፋት ድረስ ለሰዓታት ይለማመዳሉ። ስምንተኛ ካንት ፊል ፔን ሻውሊኖችና ፔን ወይንም ደግሞ በእኛ አጠራር ህመም የምንላቸው ነገሮች የሁለት ዓለም ሰዎች ናቸው። ለምን ካላችሁ ደግሞ ይህንን ተመልከቱ። የምትመለከቱት የሻውሊን መነኩሴ በሚፈላ ዘይት ውስጥ ራሱን ቀቅሎ ምንም እንዳልተፈጠረ ሜዲቴት እያደረገ ነው። ታዲያ እንዴት? በታይላንድ መንገዶች ይህን ነገር ማየት የተለመደ ሲሆን መነኮሳት ሲጠየቁ የዘይቱ መፍላት ለነሱ ምንም እንዳልሆነ ገልጸዋል። አስቡት እስኪ እንኳን በፈላ ዘይት ቀርቶ ማን ነው በፈላ ውሃ የሚዋኘው? ሰባተኛም ፕሪሲሽን እኛ ጥበብን ስንፈልግ እነሱ ሌላ ታሪክ ጋር ናቸው። ሻውሊኖች በመድፌ ቀዳዳ በምታክል የመስታወት ላይ ቀዳዳ መድፌ አሳልፈው ፊኛ ያፈነዳሉ። በሻውሊኖች ዘንድ ይህ ጥበብ የትኩረት ጥበብ ተብሎ የሚጠራ ሲሆን እያንዳንዱ መነኩሴ በቀን ለአራት ሰዓታት የሚፈጽመው ሲሆን መሳት የሚባል ነገር ግን ጭራሹን አይታሰብም። ስድስተኛው ወክ ኦን ዋተር እርግጠኛ ነኝ በሱፐር ፓወር ፊልሞች ላይ የተመለከታችሁትን በውሃ ላይ የመራመድ ጥበብ አለ ብላችሁ ለማመን እንደሚከብድ፣ ግን ምንም ማድረግ አይቻልም። እውነቱ ይህ ነው። ሻውሊኖች በውሃ ላይ የሚራመዱ ሲሆን የምታዩት ሺሊላንግ የተባለ መነኩሴ በውሃ ላይ ሲሮጥ መመልከት ትችላላችሁ። መነኩሴው ለዘጠኝ ዓመታት በፈጀ ትምህርትና ጥበብ እንዳዳበሩ የተናገረ ሲሆን 120 ሜትር የሚደርስ ርቀትን በውሃ ላይ በመሮጥም ሪከርዱን ይዞት ይገኛል። አምስተኛ አይረን ቡዲ የሻውሊኖች ሰውነት ብረት ነው ቢባል የሚቃወም አይኖርም። ምክንያቱ ደግሞ ከብረት ያልተናነሰ ጥንካሬን ሰውነታቸው በመላበሱ ነው። በሰውነታቸው የዛፍ ግንዶችን፣ ኮንክሪቶችንና ብረቶችን የመስበር ልዩ ችሎታ ያላቸው ሲሆን ከዚህም በላይ የመራቢያ አካላቸውን እንኳን ለጥንካሬ አብቅተውት በዚህ መልኩም ሲፈትኑት ተመልክቱት።
ከዚህም በላይ ሰውነታቸው በተሳለ ብረት ላይ በማስተኛት ሰውነታቸው ግን ምንም ሳይሆን እንዲቆይ ማድረግ የሚችሉ ሲሆን የሰውነታቸው ብረትነትን አረጋግጧል ብንል ስህተት አይደለም። አራተኛ አይረን ፓልም እንደ መነኮሳቱ ገለጻ ከሆነ በሻውሊኖች ዘንድ እንደ እጅ መዳፍ አስፈላጊና ሊጠነክር የሚገባው ነገር እንደሌለ ይናገራሉ። ሻውሊኖች ከሚሰሯቸው ስራዎች በአብዛኛው እቃዎችን መስበርን ጨምሮ ብዙ ስራዎችን የሚሰሩትና አካላቸውን ከተለያዩ አካላት ጋር ሲጋጭ ኃይል የሚያገኙት ከእጅ መዳፋቸው እንደሆነ የሚነገር ሲሆን በእጅ መዳፋቸው ብቻ በድንገት ከወደቁበት ቦታ ወደ ላይ ከፍተኛ ርዝመት ነጥረው ሲነሱ ልታዩአቸው ትችላላችሁ። ሻውሊኖች የእጅ መዳፋቸውን ለማዳበር የሚጠቀሙት በጣም ቀዝቃዛ የሆነ ውሃን ለሰዓታት በመዳፋቸው መደብደብን ነው። ታዲያ ግን በጣም የሚያስገርማቸው ነገር ሻውሊኖች ብረትን የሚቆርጡት በእጃቸው ሲሆን ቢስማር የሚመቱት ደግሞ በምትመለከቱት መልኩ ነው። ሶስተኛ ኤምኤምኤ ብዙውን ጊዜ እንደ ቻይና፣ ጃፓን እና ኮሪያ የመሳሰሉ የኤዥያ ሀገራት ፊልሞች ላይ እንደምናየው የሻውሊኖች የግጥሚያ ስታይል ፈጣን፣ ትኩረት የተሞላና መከላከልን መሰረት ያደረገ ሲሆን በዓለም ላይም እንደ ሻውሊኖች አይነት የፋይቲንግ ስትራቴጂ ይኖራል ብሎ ማሰብ አይቻልም። በዓለም ላይ በኪክ ስፖርት ላይ የተሳተፉት ይሎንግን የመሳሰሉ የሻውሊን ተማሪዎች ያስመዘገቡትን ውጤት ማየት የፊልሙን ጥልቀት የሚያሳይ ሲሆን እነ ጃኪ ቻንም የማይረሱ ናቸው። ሁለተኛ ትሪ ሃጊንግ ቪዲዮውን ስትከፍቱ በተምብኔሉ ላይ የተመለከታችሁ ደግሞ ይህ ሲሆን በተለይም ህፃናት መነኩሳት በዛፍ ላይ በዚህ መልኩ ተጠቅልለው ለሰዓታት እንዲቆዩ ይገደዳሉ። ታዲያ ይህ ለህፃናት ቀርቶ ለአዋቂዎች የማይታሰበው በጣም ከባድ ድርጊት የሚከወነው የህፃናቱን ፍሌክሲቢሊቲ ለመጨመር ታስቦ ሲሆን አልፎ አልፎም ህፃናቱ በዚህ መልኩ በቀን ለ12 ሰዓታት እንዲቆዩ ይገደዳሉ። አንደኛ ባላንስ ለሻውሊኖች ባላንስን መጠበቅ ሌላ ምርጫ የማይሰጠው ግዴታ ነው። ይህንንም ለማዳበር ቀን ከሌት ስፖርቶችን የሚሰሩ ሲሆን ቢያንስ በቀን ለ4 ሰዓት መስራት ግን ግዴታ ነው። በሻውሊኖች ዘንድ የተለያዩ የባላንስ ፖዚሽኖች ያሉ ሲሆን ከሁሉም የሚከፋው ግን ስትረስ ፖዚሽን የተሰኘው የባላንሲንግ ዘዴ ሲሆን ይህም በቁራጭ ግንድ ላይ በአንድ እግራቸው ቁመውና በአናታቸው ላይ የፈላ ውሃ የያዘ ዕቃ ተደርጎ በተለያዩ ክፍሎቻቸው ላይ ደግሞ የተቃጠሉ ሻማዎች ተቀምጠው ባሉበት ሁኔታ ለሰዓታት መቆየቱ ነው። ውድ ተከታታዮቻችን ታምር የሚመስሉ ነገሮችን የሚከውኑትን ሻውሊኖችን በዚህ መንገድ ተመለከትናቸው። ካየናቸው 10 ድርጊቶችስ የቱ በይበልጥ አስገረማችሁ? በኮሜንት አጋሩን። ቪዲዮውን ላይክ እና ሼር፣ ቻናሉን ደግሞ ሰብስክራይብ ማድረግ እንዳትረሱ። በቀጣይ በሌላ አስገራሚ ቪዲዮ እስከምንገናኝ ድረስ ቸር ቆዩልን፣ ቸር ሰንብቱ።